not dead, ይጠቅማቸዋል። Indigenous neurology is a neurology which is based on the culture, tradition, social interaction and ritual values and the belief systems of particular community or society. ቶ ባህል ልማድ የሃይማኖታዊ ሴቶችና የእምነት ስርዓት ከሆነ የእነዚህ ደግሞ ከአካባቢ ከአካባቢ ስለሚለያዩ ስለዚህ indigenous neurology ከአካባቢ ከአካባቢ ወይም ከማህበረሰብ ማህበረሰብ ምን ይሆናል ይለያያል ማለት conflict resolution and environmental conservation in Ethiopia የተለያዩ ሀገር በቀል የውቀት ስርዓቶች አሉ። ከነዚህ ውስጥ ማድ የሃይማኖታዊ ሴቶችና የእምነት ስርዓት ከሆነ የእነዚህ ደግሞ ከአካባቢ ከአካባቢ ስለሚለያዩ ስለዚህ indigenous neurology ሰላም ሰላም ነው ሰላማችሁ እግዚአብሔር ይመስገን ነው ችግር የለውም እንዴት ናችሁ ሰላም ነው እንዴት ናችሁ ደስ እንዴት ናችሁ ሰላም ነው እንዴት ናችሁ ሰላም ነው ሰላም ነው እንዴት ናችሁ ሰላም ነው እንዴት ናችሁ ጥናት ላይ ናችሁ መሰል አይ ደስ ይላል በጣም ምን እያጠናችሁ ነው citizenship ባዲስ ስርዓተ ትምህርት citizenship ተብሎ የመጣው በፊቱ civics ማለት ነው ኮሜንታሪ ላይ ደግሞ ስነ ዜጋ ብለን የማማሩን ትምህርት ማለት ነው በጣም ደስ ይላል አይ ደስ ይላል ሁለተኛው ሴሚስተር እንዴት ነው ተጀመረ በደንብ አዎ ተጀመረ እየተማርን ነው በደንብ እየተማርን ነው መንጌ ባለፈው ሴሚስተር ውጤት እንዴት ሆነ በጣም ቆንጆ ነበር ያንደኛው ሰነ ትምህርት የ9ኛ ክፍል ውጤቴ ከመማረው 7 ከ700 698 ወይም አማካኝ 99.7 በማምጣት ያንደኛው ወሰነ ትምህርት አጣናቀን ወደ ሁለተኛው ገብቻለሁ ማለት ነው በጣም ደስ ይላል መንጌ ያው የተከበራችሁ ተመልካቾቻችን መንግስቱ ስሜነህን ቀደም ሲል እንግዲህ ባለፉት የቀዳሚ ቡና ፕሮግራማችን በተወና ሰዓታችን መንግስቱን አስተዋውቀናችሁ ነበር በፋሲሎ ትምህርት ቤት 9ኛ ክፍል በጣም ሰቃይ ተማሪ ነው ዛሬ ደግሞ እንግዲህ ያለፈው ውጤቱን እንዲያመጣ ምክንያት የሆነውን ሰው ልናገኝ ነው እዚህ የመጣ ነው ቀደም ሲል ሪከርድ ያዳመጣችሁ ነበር አዎ ማንንም ያነብላችሁ የሚያነብልን ያው አወቀ የተባለ ወንድማችን ነው ከ4ኛ ክፍል እስከ 12ኛ ክፍል ድረስ ላሉ እህትና ወንድሞች እኛን ጨምሮ የሚያነብልን አውቄ ነው የሱን ሪከርድ ያዳመጥነ ነው ምንም አረው እንዲሁም አሁን ላይ ብቻ ሳይሆን ከዛሬ 10 አመት በፊት ጀምሮ ለበርካታ ልጆች ያነበበ ነው እዚህ የደረሰውና እሱ ያነብላቸው ነበሩ ልጆች አሁን ላይ ትምህርታቸውን አንድ ደረጃ ከፍ አድርገው ከዩኒቨርሲቲ ተመርቀው በተለያዩ ስራ ዘርፍ ያሉ አሉ ዩኒቨርሲቲ የሚማሩ ስኮላር ያገኙአሉ አሁን ደግሞ እኛ ከ4ኛ እስከ 12ኛ ክፍል ያሉ ልጆች ያነበበ ከኛ ጋር ነው ያለውና እንዳጠቃላይ ያንዳንዱን የትምህርት አይነት ሪከርድ የሚያደርግልንና የሚያነብልን አወቀ ወንድማችን ነው እኔ አሁን 9ኛ ክፍል አንደኛው ሰነ ትምህርት ላይ 99.7 ሳመጣ ትልቁ ድርሻ ያወቀ ነው የኔ ድርሻ ምናልባትም 50% በታች ነው 50% በላይ የሚሆነው ያወቀ ነው ለምን ከተባለ በብሬል ታተሙ መጽሐፍቶች ስለሌሉ ሁሉንም ሰባቱንም የትምህርት አይነቶች ሪከርድ የሚያደርጋቸው አውቄ ነው የሚያነብልን አውቄ ነው የሱን ሪከርድና እሱም ያነብልን ተከታትለን ነው ያንዳንዱን የትምህርት አይነትና ፈተና ተፈትኖ ይሄን ውጤት ያመጣውት ሌሎች እህትና ወንድሞችም ጥሩ ውጤት ያላቸው አሉ በዚህ መልኩ ነው መንከታተለው ማለት ነው አሁን በራሱ እዚህ ያገኘህን የነባብ ቀጠሮ ስላለን በሰዓቱ ተገንተን ለማንበብ ነውና አሁን እሱን በመጠበቅ ላይ ያለን ነው ያገኘህን እና ወቀ ለኛ ወንድማችን አጋዣችን አበርቻችን ብቻ ሳይሆን አይናችን ጭምር ነውና እኔ አይናችን እያልኩ ነው ብዙ ጊዜ የምገልጸው ስለዚህ አሁን ቀጠሮ አላችሁ ማለት ነው አዎ አለን አዎ አብረና ያለን ጥሩ ሰዓት ነው የመጣው ማለት ነው ልክ ነው በዚህው አጋጣሚ የተከበራችሁ ተመልካቾቻችን እንግዲህ ህይወታችን አለማችን በጣም በርካታ ሰዎችን የምታሳየን የምታስተንቀ ዓለም ነች አንዳንዶች በዚህ ህይወት ወይም በዚህ ዓለም ላይ ሲኖሩ የደስታቸው ምንጭ ማልባት ገንዘብ በስኬት ደግሞ በስኬት ደረጃ ላይ የተሻለ ቦታ ላይ መድረስ መቻል እንደ ስኬት ይቆጥሩት ይችላሉ አለም ደግሞ በገንዘብ የደስታቸው ምንጭ ሊፈልጉ ይችላሉ ለአንዳንዶቹ ደግሞ ከዚህ በተቃራኒ በሆነ መልኩ ለሌሎች መኖር ለሌሎች መትረፍ ሲችሉ የደስታቸው ምንጭ ይሁንና የህይወት ግባቸው እንግዲህ ለሌሎችን ማገዝ ለሌሎች መትረፍ ሊሆን ይችላል በበረካ መሰናዷችን ወድናንተ የምናስተዋውቀው እንግዳችን አወቀ ጌትነት ደግሞ ለዚህ አሪያችን ነው ቀደም ሲል ያቀረብንላችሁ መንግስቱን ጨምሮ በርካቶችን አይነስውራንን በማገዝ እንግዲህ በትርፍ ሰዓቱ ለአይነስውራን
መጻፍትን በማንበብ ራሱን የሆነ አብርክቶ እየተወጣ ያለውን አወቀን ዛሬ እናስተዋውቃቸዋለን። እንዴት ጀመረው ጉዞ ምን ይመስላል ወደፊትስ የት ማድረስ ይፈልጋል የሚለውን ዛሬ እናነሳና በበረካ መሰናዶ እናመሰግናለን። ስለዚህ መንጌ ሉል ወደ ውስጥ ንግባና አወቀን እናገኛለን ማለት ነው። እሺ እሺ እንዴት ዋላችሁ? እንደምን ዋላችሁ? መጣችሁ? እንዴት ናችሁ? ሰላም ነው? እንዴት ሰላም ነው? ደህና ነው? በጣም ጥሩ። እንግዲህ እንደተለመደው ዛሬ የምናነበው ሂስትሪ ነው። መጀመሪያ ስልኩን ፍላይት ሞድ እናደርግና ቢደወ ሪከርዱ እንዳይቋረጥብን ከዚያ ሂስትሪን እናነባለን። ዛሬ ለአሁኑ ሪከርዱን አስጀምረናል፣ እንከታተላለን። ሂስትሪ ግሬድ 9 3.4 ዛጉዌ ዳይናሲቲ። The Zagwe dynasty came from the local Aga ruling classes in Lasta, part of Zaksumite Empire. እንግዲህ ዛጉዌ ዳይናሲቲ የሚባለው ወይም የዛጉዌ ስርወ መንግስት የመጣው ከአገው ሩሊንግ ክላስ በወቅቱ የላስታ አካባቢ የአክሱም ኢምፓየር ከነበረው ነው። The Zagwe dynasty was founded in around 1150 AD by Mara Takla Haymanota. ዛጉዌ ዳይናሲቲ የሚባለው የተመሰረተው በ1150 ዓመተ ምህረት መራ ተክለ ሃይማኖት በተባለ ሰው ነው። ሂ ኢስታብሊሽድ ዘ ኒው ካፒታል አት አዳፋ ኦር ሮሃ ኢን ላስታ። ዋናው መቀመጫውንም አዳፋ ወይም ደግሞ ሮሃ ላስታ ውስጥ አደረገ። .5 ያው በአዲስ እናዋለ ለዛሬው ጨረስን። እሺ ስልካችሁን ተወስዳላችሁ ፍላይት ሞድ ይወጣን ማለት። ከዚያ ስልኩን እንደምታዩት አሁን እዚህ ላይ የሁላቸውም ተመሳሳይ ነው። ይሄም ያገለግለው ለሪከርዱ ጥራት ያለው ስልክ ከሌሎቹ አንጻራው ይሄ ስለሚሆን ይሄን ነው የሚጠቀሙት። 29 መጨረሻዋ 38 የሉል ነው የሉል። በጣም ጥሩ። ስለዚህ እቺ የከንዲየ ለዛሬው እንዲህ ብለን ጨረስን። አይ ቻው በሉ። እሺ ቻው ናሉ ለይ ሰላሙኑ። ተማሪዎች አሁን ወጥተዋል። አሁን እንግዲህ እንደዚህ አርገን እንቆልፍና ደግሞ በሚቀጥለው ቀን ለመገናኘት ቆልፈን እንወጣለን። እቺ የግል ክላሳችን ናት፣ ማንንም አይጠቀምባትም። ቆልፍ ተሰጥቶን እኛንንም እንጠቀምባት። ስለዚህ ሰርጻ ትምህርት ቤት አንድ ክፍል ሰጥቷል። ሰርጻ ትምህርት ቤት አንድ ክፍል ተፈቅዶልን ሁሉም ሽፍት ጧት የሚማሩትን ጧት፣ ከሰዓት የሚማሩትን ከሰዓት ከመደበኛ ፈረቃቸው በተቃራኒ ሁልጊዜ እንድንጠቀምባት ለብቻችን ተሰጥተን ቆልፍም ተሰጥቶን በግል ነው የምንጠቀምባት። በጣም ጥሩ። ስለዚህ አሁን ሰርጻ ትምህርት ቤት አንድ ክፍል መስጠቱም ትልቅ ነገር ነው። ትልቅ ነገር ነው። አይ ደስ ይላል። እስኪ አረፍ በልና ደግሞ እንዲህ አይነት ጉዳዮችን እያነሳን እንጨዋወታለን። የተከበራችሁ ተመልካቾቻችን የቅዳሜ ቡና የበረካ ሰዓታችን ላይ አንጋፋው ሰርጻ ትምህርት ቤት ነው በባህር ዳር ቆይታ ያደረግን የምንገኘው። ቀደም ሲል ላያችሁት እዚህ ሰርጻ ትምህርት ቤት ላይ አይነ ስውራን ተማሪዎችን በበጎ ፈቃደኝነት የሚያገዘውን አወቀን ቀደም ሲል የመማር ማስተማር ሂደት ላይ ተማሪዎቹ መጻሕፍትን እያነበበ ሪከርድ በማድረግ ሂደት ላይ የነበረውን ነገር አይተናል።
ስለዚህ ጉዳይ ያነሳን ቆይታ እናደርግለም ይሆነው አሁን በያላችሁበት ጥሩ ጊዜ ከበረካ ዝግጅታችን ጋር አወይ በጣም ደስ ብሎኛል ዛሬ እዚህ ተገኝቼ ከተማሪዎቹ ጋር ያለህ መስተጋብር ስላየው በጣም ወድጄዋለሁ ምን ምን ቀን ነው እንደዚህ ነገሮችን የምትሰሩት 13 አመት ስንቆይ ማንንም መጥቶ ያልጠየቀንን እንደ ተቋም አሚኮ እንደ ግለሰብ ደግሞ አሁን ያላችሁት ክሩን በጣም አመሰግናለሁ እንግዲህ ይሄንን የምንሰራው ከሃይማኖታዊ በዓላት ውጭ ከመደበኛ ትምህርታቸው በተቃራኒ ሽፍት ነው ጧት የሚማሩትን ከሰዓት ትምህርት ያላቸውን ከጧት እያደረጉ ነው እዚህ ትምህርት ቤት የምንገናኘው ስለዚህ ቀኑ ስፔሲፊክ የሚባል ነገር የለም እንደ ክላሱ ይለያያል ክላሱ እንግዲህ ለምሳሌ አሁን 9ኛ ክፍል የሆነ ቀን ይኖራቸዋል 10ኛ ክፍል የሆነ ቀን ይሆናቸዋል ከ4ኛ ክፍል ጀምሮ እስከ 12ኛ ክፍል ያሉትን ያለውን ሰዓት በማብቃቃት ሰባቱንም መለታት በፕሮግራም አውጥተን እየተገናኘን እናነባለን ሁልጊዜም ከ10 ሰዓት በኋላ መጥተህ ልጆቹ ጋር ነው የምታሳልፈውና 13 አመት ቀላል አይደለም ይሄንን ያለማቋረጥ ስታደርግ እንግዲህ የሆነ መነሻ ይኖርሃልና እንደው ምክንያትህን ባውቀው ወለዚህ የገባህበትን ተለየ አጋጣሚ ኖር ይሆን 2003 የባህር ዳር ዩኒቨርሲቲ ተመራቂ ተማሪ በነበርኩበት ጊዜ ያው አንዳንድ ጊዜ በጎ አገልግሎት በተማሪ ውስጥ ግቢ ውስጥ ባለንበት ጊዜ እንቅስቃሴ እናደርጋለንና በዚያ 2003 ላይ ያው በአጠቃላይ በመንቀሳቀስበት ጊዜ አጋጣሚ ሆኖ ነው ሰርጸ ትምህርት ቤት መጣሁኝ እንግዲህ ሰርጸ ትምህርት ቤት እንደሚታወቀው አይነ ስውራን ከመጀመሪያ ተምረው ያው ልዩ ፍላጎት ተማሪ ስለሆነ እስከ 4ኛ ክፍል ለብቻቸው በልዩ ፍላጎት ነው የሚማሩ አብዛኛው ተማሪ የሚገናኝበት ከዚያ ነውና 2003 መጨረሻው መመረቂያ አካባቢ ላይ ከልጆቹ ጋር በሆነ አጋጣሚ ተገናኘን እንዲሁ ማንበብ ጀመርን 2004ም እንዲሁ ከዚያ በ2005 ላይ ተማሪዎቹ 2003 2004 ላይ ሲጀምርላቸው ያለውን መልካም ግንኙነት ተረዱ መሰለኝና እንዴው እንግዲህ ያለን እንትነህን ያለን ፍቅረን እንድትለግስልንና የነበረውን አገልግሎት እንድታስቀጥልልን ቲሻየር ፋውንዴሽን የሚባል ድርጅት አለ እሱ ጋራን እንነጋገርና ቢያንስ የታክሲ ቢያግዝህ ከሱ ጋር ተነጋግረን መደበኛ ሆነች ክላስን ጀምራለሁ እንግዲህ ያው 2003 ነው የተመረኩት 2004 ላይ ወደ መጨረሻው አካባቢ ባህር ዳር ዩኒቨርሲቲ የመኝታ ቤት ተቆጣጣሪ ሆኜ ያው ትንሽ የሥራ ክፍልናት ትንሽ ማለቴ የሥራ ትንሽ ባይኖረውም ከደሞዝ አንጻር ነውና ያው በሽፍት ነው የምንሰራው ከዚያ 2004 ላይ እንደዛ ከሆነ በኋላ 2005 ላይ ሙሉ ለሙሉ ከመደበኛ ሥራዬ ከዩኒቨርሲቲው ከምሰራው ጋር በማይጋጭ መልኩ ፕሮግራም አውጥተን ከቲሻየር ፋውንዴሽን ጋር ተነጋገርና ሰርጸ ትምህርት ቤት አንድ ክላስ እንዲፈቀድ ተደረገ ከዚያን ጊዜ ጀምሮ ከ2005 ጀምሮ በመደበኛው መልኩ እየተማማርን ያለው መጀመሪያ አካባቢ ላይ ነገሮች ሁሉ አዲስ ይመስሉ ነበርና እንዴት አርጌ ነው ማስረዳቸው የሚለውን ያው ዙሮ መጀመሪያ አካባቢ እኔ አይን እነሱ ደግሞ ልቦና ሆነው ነበር ስንገናኘ ነበር ከዛ በኋላ ግን እስከ 2006 ባለው ሁኔታ የማንበብ አይነት ነገር ነበር ከ2006 2007 በኋላ ግን ያው እንደማስተማር በለው በመጀመሪያ የተመረኩት እኔ በጂኦግራፊ ኤንድ ኢንቫይሮንመንታል ስተዲስ ነው ነገር ግን እዚህ ልጆቹን ማስተምረው ወይም ማስረዳው ከናቹራል ትምህርት ባዮሎጂን ከዚያ ሶሻሎችና ቋንቋዎችን በሙሉ ነው እና ከልጆቹ ጋር አብሬ በመኖርበት ጊዜ ራሴም እየተማርኩኝ እየተረዳሁኝ እርኩና ከዛ በኋላ ከ2007 ወዲህ ያለውን በእንግሊዘኛ ቋንቋ የሚቀርቡትን ትምህርቶች እንግሊዘኛው ይነበባል ኮንሴፕቱ ነው የምጽንሰ ሐሳቡን እንድረዱት የማስረዳት ስራ እያደረኩኝ ነው የቆየሁት ማለት ነውና በዚህ ውስጥ ብዙ ነገር ተምሬያለሁ እንደነገርኩ ኢኮኖሚካሊ ምንም የሚጠቅም ነገር አይደለም ግን ከገባው በኋላ እንዴት 13 አመት ያህል ቆየህ እንዴት መነሻ ሆነስ ብትለኝ እንግዲህ የፈጣሪ ቸርነትም ይመስለኛል የመጨረሻው የአክሱም መሪ ማን ነበር ድልናወር ነበር ስለዚህ ይኩኑ አምላክ ምን አለ ከድልናወድ ምን አለኝ የዘር አረጋለኝ እንዳየሁ ከሆነ ማንበብ ብቻ ሳይሆን አንዳንድ ነገሮችን ታስረዳቸዋለህ ቢያንስ መጽሐፍ ላይ ያለውን ነገር ጽንሰ ሐሳቡንና መያዝ ያለባቸውን ነገር ለማስረዳት እሞክራለሁ ያው እንግዲህ ተጨማሪ አዲስ ዕውቀት ባይፈጠርም ቢያንስ መጽሐፉ ላይ ያለውን ኢቨን ስዕል ላይ ያለውን ነገር ሁሉ በስዕል የተቀመጠውን ነገር ሁሉ ልጆቹ እንዴት አድርገው ነው መረዳት የሚችሉት ሰንጠረዥ ስዕል እነሱን አሁን ወደ ጽሑፍ ቀይረህ እንድትረዳቸው ማድረግም ራሱ ስራ የሚጠይቅ ነው እና ልምዱ ጠቅሞኛል እንደምትለው ከማንበብ ውጭም የማስረዳቱ ስራ እየሰራው ነው የሚያበረታታ ልጆቹ በጣም ጎበዞች ናቸው ነገሮችን በቀላሉ ይረዳሉ ትንሽ መስመር ካሳያቸው እያስረዱህ እያሳወቁህ እንደውም
ላንተ ወቀት እየጨመሩ የሚሄዱና ታታሪዎች ናቸው። ስጀምሩት የነበረው ነገር መልካም አጋጣሚዎችን ምን ነበሩ? ፈተናዎችም ይኖራሉ በዚህ ሂደት ውስጥ። ነገሮችን ለበጎ ብለ ስትወጣ ፈጣሪም ይመርሃል። በቃ እንዶ ወደዚህ 13 አመት የምቆይበት አልመሰለኝም ነበር። መጀመሪያ አካባቢ ላይ ስመጣ እንዶ ያልሆነ ነገር ብያቸው እንዶም ልጆቹን ያልሆነ ኮንሴፕት አስሳቸው ይሁን ምናምን 2003 በተማሪነት 2004 ስራ ፍለጋ ላይ ባለበት ሁኔታ ብዙ ፈተና ነበር። በቃ አንደኛ ልጆቹም የእንቅስቃሴውን ሁኔታውን በደንብ አልተረዳዋቸው ነበር። ከ2005 በኋላ ግን በደንብ ነገሩን ተረዳውት፣ የልጆቹንም ባህሪ ተረዳውት። ከዚያ በኋላ ቀላል ነው የሆነ። ልጆቹም እንደ ወንድምም እንደ አባትም እንደ ጓደኛም ነው የሚያወኝ። በእድሜም ከኔ ከፍ ያሉም አሉ። በእውቀትም በመሰረቱ አብዛኛዎቹ በሃይማኖት ትምህርት የቆዩ ናቸው እና ነገሮችን ቀስ አድርገው ነው እየሳቡ እኔንም እያስረዱኝ እያሳወቁኝ እኔም እየተማርኩኝ እየተማማርን ነው የደረስ ነው። እንደምትለው ፈተና ያጋጥማል። መጀመሪያ አካባቢ ላይ ፈተና ነበረ፣ ብዙም ያልተመቻቸ ሁኔታ ነበረ። ክላስ ራሱ ያው ቅድም እንዳልኩ 2005 በኋላ ነው እንግዲህ ተነጋግረን ክላስ የተፈቀደልን እንጂ ባለችው ሁኔታ ጥላ ስር ሁሉ ወንበር ራሱ እያጣን የድንጋይ ላይ ሁሉ እያልን ነው። መጀመሪያ አካባቢ ላይ ብዙ ፈተና አጋጥሞ ነበረ። ከ2005 በኋላ ያለ ሁኔታ ክላስ ሁሉ እየተመቻቸልን እንደዚህ አሁንን ቀጠልን። በተለይ የዚህ ትምህርት ቤት ርዕሰ መምህር የነበረው ነፍሱን ይማረውና ጋሽ ተፈራ የሚባለው እሱ ያለውን እንቅስቃሴ ሁለመናውን ተማሪዎች ውጤታማ መሆኑን ካየና ከተረዳ በኋላ ክላስ ራሱ አስቦ አመቻችቶ የሰጠን ሰው ነበር። እንደው አሁን በህይወት ቢኖርና የልጆቹን ውጤት አይቶ ቢሆን ጥሩ ነበረ። መቼም ጥሩ የሰራ ሰው ስጋው ቢያርፍም ምንጊዜም ስራው ከመቃብር በላይ ስለሆነ እሱ በጣም ምርጥ የሆነ ሰው ነው። እሱ ነው አሁን ነገሮችን እንዲቀሉ እያደረገ እያመቻቸልን ከዚህ የደረስ ነው። ከአንድ እስከ አራት ራሳቸውን ችለው ይማራሉ። ከዚያ ከአራተኛ ክፍል ላይ ከተቀላቀሉ በኋላ ነው ከኔ ጋር የሚገናኙት። ለምን መሰለ ሶል እንደዚህ የሚሆነው የመጽሐፍ በብሬል የሚጻፍ መጽሐፍ የለም። እንኳን አሁን በአዲሱ ስርዓት መጽሐፍ የተቀየረው ቀርቶ የቀድሞውም ቢሆን የለም። አሁን እነዚህ ልጆች ክላስ ላይ ተምረው ብቻቸውን እንዴት ውጤት ያመጣሉ? ክላስ ላይ አሁን እንደሚታወቀው እንግዲህ መምህራኖች ጋራ ያለውን ሁኔታ ክላስ ውስጥ ያለውን ያችን ብቻ ተረድተው እንዴት ብለው ፈተና ይገባሉ? ስለዚህ የግድ መማር አለባቸው። ብሬል የሚባል ነገር የላቸውም። ስለዚህ አሁን ከዚያ ከአራተኛ ክፍል በላይ የግድ ማንበብ ስላለባቸው ከኔ ጋር መገናኘት ግድ ነው የሚሆነው። ስለዚህ ከአራተኛ ክፍል በላይ አንስተው የተገናኙት አሁን ስራ ላይ ያሉ አሉ። የህግ ተማሪዎችም ራሱ በህግ የገቡም አሉ። ጎንደር ዩኒቨርሲቲ፣ ደብረ ብርሃን ዩኒቨርሲቲ የተመረቁ ልጆች አሉ። እንደገና ደግሞ ይህ ማስተር ካርድ ፋውንዴሽን የሚባል ከጎንደር ዩኒቨርሲቲ ጋር እየተባበረ የሚሰራ ድርጅት አለ። አሁን ከነሱ የሚገቡ ልጆች በአጠቃላይ በሀገሪቱ ካሉ አይነ ስውራን ተማሪዎች መካከል ተወዳድሮ ነው የሚገቡት እና እዚህ ውስጥ ከኔ ጋራ ከነበሩ ልጆች በየአመቱ ዘንድሮ ተቋርጠዋል ይመስለኛል ድርጅቱ እንትኑ አልፎ እንጂ የሚገቡ ልጆች አሉ እና እነሱን ሳይ ጉልበት ይሆነኛል፣ ያጠናክረኛል። በቃ እነሱ ሲገቡ በጣም ነው ደስ የሚለኝ እና ትልቅ ደረጃ የደረሱ አሉ። አሁንም ቢሆን በጣም የሚጠበቁ ልጆች አሉ ዩኒቨርሲቲ ውስጥ። አሁን እንግዲህ ዘንድሮ የዩኒቨርሲቲ መግቢያ ፈተና አንዳንድ ተማሪዎች በሚዲያ እንደምሰማው አንዳንድ ትምህርት ቤቶች ያላሳለፉ አሉ። እግዚአብሔር ይመስገን እኔ ጋር ግን ከተገናኘን ምን ጊዜም ቢሆን ከእኔ ጋር ካነበቡት ሁል ጊዜም ቢሆን የሚያልፍ ተማሪ አለ። ባዶ ሆነን አናውቅም፣ ጥሩ ይነሳል እንጂ ሁል ጊዜ የሚያልፉ አሉ። ከሚያልፉትም ውስጥ ደግሞ ይሄ ቅድም ያልኩ ማስተር ካርድ ፋውንዴሽን የሚባለው ከዘጠነኛ ክፍል እንደዛ ጀምሮ ትራንስክሪፕት ያል እና በጣም ውጤት ለማምጣት ጠንክረው ከኔ ጋር ነው ማንበብ ያለባቸው እና እያነበቡ ትራንስክሪፕታቸውን የመጨረሻ ውጤታቸው ታይቶ ብዙ ተማሪዎች ለዚህ ደረጃ ደርሰው አሁን ጎንደር ዩኒቨርሲቲ በጣም ብዙ ልጆች አሉ። በዓል በዓል ሲሆን ሁልጊዜ የሚደውሉልኝ የሚያበረታቱኝ ጠንካራ ልጆች አሉ። አሁንም በትምህርት እንደነገርኩ አራተኛ ክፍል ላይ አሁን እሳት የሆኑ ልጆች አሉ። ዘጠነኛ ክፍል ላይ ያሉ እነ መንግስቱ 11ኛም 12ኛም አሁን ስማቸውን መጥቀስ ባልችልም በጣም ጎበዝ ልጆች አሉና እነሱን ሳይ ኃይል ብርታት እየሆነኝ አመትም አልቆጥርም ለዚህን ጊዜ የሚቆየው አይመስለኝም። ዩኒቨርሲቲ ተማሪ ነኝ። 12ኛ ተፈተኝ ውጤት መጥቷልኝ። አሁን እየጠበቅኩ ነው። አውቀን ማውቀው 2012 ዘጠነኛ ክፍል ጀምሬ ነው። ከዚህ በፊት ከዚህ ከባህር ውጭ ስለነበርኩኝ እና ከ2012 ጀምሬ ወደዚህ ነው የመጣው። ከዛ ጀምሬ ነው አውቄ ማውቀው። ግን አውቄ በጣም የተለየ ሰው ነው። አወቀ በጣም ሲበዛ
መልካም ሰው ቀን ደግ የዋህ ይሄ ብቻ አይደለም እጅግ ትግስቱ የሚያስገርም አስተዋይ ትሁት በስነ መግባሩ የተመሰገነ ከሁሉም ሰው ጋር ተግባቢ ሆነና ትንሹንም ትልቁንም እኩል የሚያከብር የሚወድ እንግዲህ እንደምታውቁት ከአራተኛ ክፍል እስከ 12ኛ ክፍል ያሉ ተማሪዎች ጋር በደንብ ተግባብቶ እያንዳንዱን በደንብ እያንዳንዱ የስም አጠራሩ እንዴት ወንድማው ይፍቅሩ በደንብ ከነባው በተጨማሪ የሚያሳየው በጣም ለየት ያለ ሰው ነው። ጠቅላላ አይነስ ወርጋ ሪካርዱን ቻክ ብታረግ ከሱ ድምጽ ውጭ ሌላ ሪካርድ የለም። ሁሉም ድምጽ ያሱ ነው። ስለዚህ እሱ ሪካርድ ባረግ ልኖሮ ሌላ ማንንም እንትና አይደለም እንተባበረን ማናገኝም በቃ ምን ልበል አባት በለው በቃ አጮ ፍቅር የሆነ ሰውዬ ነው። ጧት ወጥቼ ጧት ነው ምገባው ድካም አለ። እንደገና ደግሞ ከዚህ በአለች ትርፍ ሰዓት ኢኮኖሚ ህይወትን ለማገዝ ስራ መስራት አለብ ስራ መስራት አለብ። ግን እነዚህ ልጆች ጋር ይዛን ጊዜ እንደነገርኩ በአጋጣሚ ተገናኘውና እኔን ሰው ብለው ከኔ የሆነ ነገር ለመጠበቅ ብለው እየተመላለሱና ደግሞ በአይኔም እያየሁት የሆነ ስራ እኔ ሳነብላቸው ውጤታማ እየሆኑ ሳየው እኔ ራሴን እየረሳሁኝ ብዙ ጊዜ ማባከኔ በህይወት በኢኮኖሚካሊ ብዙ ዋጋ አስከፍሎኛል። እንደው ለሚዲያ ፍጆታ ሳይሆን እውነቱን ለመናገር ከዛኛው ከመደበኛ ስራዬ በተቃራኒ ቦርድ የሚባል አላይም፣ ሌላ ስራ የሚባል ነገር አላይም። ከዛ ስራ ኦፍ በሆንኩበት ሰዓት የምመጣ ትምህርት ቤት ነው። ጧት እገባለሁኝ፣ ማታ ጧት ወደ ትምህርት ቤት መደበኛ ስራ ጀምራለሁ፣ ማታ ነው ወደ ቤት የምሄደው። እና በዚህ መካከል ለራሴ ኢኮኖሚካሊ በጣም እየተጎዳው ነው። እኔ ኢኮኖሚካሊ መጎዳቴን ወይም ሌላ ነገር ማውቀው ከትምህርት ቤት ከወጣው በኋላ ከተማ ላይ ያለውን እንቅስቃሴ ሳይና ከኔ ጋር የተመረቁ ሰዎች ሌላ አማራጭ ነገር ጀምረው ትልቅ ደረጃ ሲደርሱ እኔን እነቴን ትዝ የሚለኝ ከዛ በኋላ ነው። ትምህርት ቤት ሳለሁ ግን ከልጆች ጋር ያለው ሁኔታ እኔን ይህን ነገር እንድረሰው ያደርገኛል። ልጆቹ እኔን ብለው መኪና እየተጋጩ ፖል ጋር እየተጋጩ እስካሁን ድረስ የነበሩ ልጆች ዩኒቨርሲቲ ደርሰው እንደው በእኛ እድል ምን ሆነ ብለው እንዳያዝኑብኝም እየፈራው የእነሱም እንትን እየያዘኝ ነው እንጂ ከዚህ የማደርገው። የስራው ሁኔታ በጣም ፈታኝና አስቸጋሪ ሁኔታ ነው ያለው። በጣም የሚገርም ነው። እንግዲህ የተከበራችሁ ተመልካቾቻችን ላለፉት 13 ዓመታት ማለት ነው እንደዚህ ተማሪዎችን ማገዝ ቀላል አይደለም። አወቀ በጣም የሚደንቅ የበጎነት አርያ ነው። እንግዲህ ቀደም ሲል እነ መንግስቱም እንደገለጸ የነሱም አይናቸው ነው። እኛም በበረካ ዝግጅታችን ዛሬ በጣም በተመልካቾች ቤት እናመሰግናለን። በርታ ለማለት እወዳለሁ ወንድሜ። ልጆቹን ሳያቸው የማወቅ የመረዳት ጉጉታቸው በጣም የሚገርም ነው እና አንተስ እንግዲህ ብዙ አመት ነው አብራችሁ ያሳለፍክና ምን አስተዋልክ? እንደው የነሱን ጉጉት ስታይስ አምሮ ላይ ምን አይነት ቁጭት ፈጠረብህ? ምናልባት የትምህርት ስርዓቱ ቢያግዛቸው ብለህ? ትክክል ነው። እንግዲህ የማዳመጥ ክህሎታቸው፣ አንዴ ያሳስካቸውን ወይም ያስረዳቸውን ነገር ፈጥኖ የመያዝ አቅማቸው በጣም ከፍተኛ ነው። እንደገና ደግሞ የትምህርት ጉጉትና ፍላጎታቸው በሚቀርም ሁኔታ በማይመች ሁኔታ ነው እነሱም እንግዲህ የሚማሩት በማይመች ሁኔታ። እንግዲህ ያው ከትምህርት ውጭ እንግዲህ የሙያ እንዳይባል ያው አካላዊ ሌላ ችግር ስላለ ትምህርት ላይ ነው ዋና ትኩረታቸው እና የመያዝ አቅማቸው በጣም ከፍተኛ ነው። ጉጉት አላቸው፣ አቅምም አላቸው። ነገሮችን በቀላሉ እንትን አያዩትም። ከስር እስከ መሰረቱ ነው አንድ ነገር ትምህርቱንም ቢሆን ዝም ብሎ ለራይት ለኤክስ የመሸምደድ ብቻ ሳይሆን ጽንሰ ሀሳቡን ጠንቅቀው የመረዳትና የማወቅ ፍላጎታቸው ጠንካራ ነው። በዚያው ልክ በቃ ትንሽ መስመር ካስካሳቸው በጣም ይረዳሉ። እንደው በቀላሉ ስልክ እንኳን አንዴ ስልኩን ያጠቃቀሙን ካሳያቸው በኋላ ራስ አሳይታቸው እኮ ሊጠፋ ይችላል። እነሱ ግን መልሰው አንዴ እንዳሳያቸው እነሱ ከፍተው ሁለመናውን ነገር ሊያሳዩ ይችላል እና ኮንሴንትሬት እንዲያደርጉ አድርጓቸዋል መሰለኝ። የእይታ እንትናቸው መሸፈኑ ሌሎች ስሜት ሀዋሳቸው በጣም ንቁና ከሌላው ሰው የበለጠ ነገሮችን የመረዳት አቅማቸው ከፍተኛ ነው። በዚህ ሂደት ውስጥ ያገዙ ያንተን ያበረቱ እና ደግሞ ሊመሰገኑ የሚገባቸው ወደፊት ደግሞ እንደዚህ ቢደረግልን ልጆቹን እስከዚህ ድረስ አግዛለሁ የሚለውን ነገር እስኪ ያንሳልኝ። በጣም ጥሩ። እንግዲህ ቅድም እንደነገርኩ ጧት ወጥቼ ጧት ነው የምገባ። ይህን ሁሉ ለማድረግ ግን ምንም ይዤ ሳልገባ ልክ ስራ እንደ መደበኛ ስራ ሁሉ አድርጌ ወይም ደግሞ ልክ ገቢ እንደሚያስገኝ ሁሉ ይህን ሙሉ ሰዓት በዓላት ሁሉ ሳይቀሩ
ጧት ወጥቼ ዋጥ ማታ ስገባ ስቃም ተቀበለኝ እንደ እናት ያለች ባለቤቴ እሷ ለዚህ ስራ በጣም ጥንካሬ ሰጠኛለች። እንግዲህ ያው ኢኮኖሚካሊ ምንም ሪዋርድ ላላገኝ ነገርና ቤት ውስጥ ያለ ችግርን በማይደፍን ስራ 13 አመት ይሃል ይሄን ሁሉ ስመላለስ ከሷ ጥሩ አይንና ፈገግታ ባላገኝ ኖሮ አልቀጥልም ነበር ማለት ይሄን ሁሉ ስራ ይሄን ሁሉ ሰዓት እየዋልክ ይሄን ሁሉ እያደረክ ያለ ችግሩን ካልደፈንክ ሳይሆን ባለኝ ሁኔታ ሷ ያበረታታችኝ እንደምልም ሙሉ ሰዓቴን ሁሉ በስራ ላይ ስለሚሆን ከቤት ያለው ነገር ሁሉ ሷ ስለምትሸፍን ባለቤቴ በጣም አሁን ላለውበት ሁኔታና ለእንደዚህ ለበጎ ስራ የሷ አሻራ ከፍተኛ ነው። ከዚያ ውጭ ደግሞ ቀደም እንዳልኩ ያ ጋሽ መሐመድ የሚባለው የቲሻየር ፋውንዴሽን ኃላፊ እሱም እንደነገረኝ ምናልባት የሚያገኙት ገቢና የድርጅቱ የኢኮኖሚ ጉዳይ ካልሆነ በስተቀር በሰው አንዳንድ ጊዜ ቃላትም ቢሆን ሰውን ያክማል ያድናልና በርታ፣ አይዞህ፣ ከሰው ምንም አትጠብቅ፣ ከፈጣሪ ነው ነገሮችን ሁሉ በጎ ነገር የምታገኘው፣ አይዞ ጠንክር እያለ እሱ የሚሰጠኝ ነገር በጣም ከፍተኛ ነው እና እሱም እንድበረታ እንድጠነክር አድርጎኛል። ሌላ በህይወት የለም እንጂ ቅድም እንዳልኩ የዚህ ትምህርት ቤት ርዕሰ መምህር የነበረው እሱ ትልቅ ነገር ነው ያደረገ። ክላሶችን ማመቻቸት ብቻ ሳይሆን እንደዚህ በጎ ነገር መስራት ምን ጥቅም እንደሚያስገኝ አሁን ከስጋዊ ከዚህ ካለው ነገር ምንም ባታገኝ ህሌና በቃ ትረካለህ የሚለው ነገር የእሱ ተረድቼዋለሁ እና እነሱ እንደዚህ ከሚሉኝ አንጻርም ሳየው እውነትም ትምህርት ቤት ውስጥ ከነሱ ጋር በመሆንበት ጊዜ በቃ ሁሉ ነገር ሙሉ ሆኖ ደስተኛ ሆኜ ነው የሚሰማኝ። ከትምህርት ቤት ከወጣው በኋላ ነው ነገሮች ሁሉ ተገለባብጠውና በቃ ኢኮኖሚካሊ እንደው ለካ እንደዚህ ነው ወይ ለኔ ይሄን ተጨባጭ የሆነ ነገር ሳላገኝ የምለው እንጂ እና እንደዚህ አሁን የነሱ ምክር ቅድም እንዳልኩ የነሱ እንትን ትልቅ አስተዋጽኦ ስለሆነ እነሱን ማመስገን እፈልጋለሁ። ልጆቹን እያገዝክ እዚህ ድረስ አመጣቸዋል። ለዚህም በጣም ከልብ እናመሰግናለን። በተመልካቾች ስሜው ምስጋናችን ይድረስ ብለናል። ወደፊት አይነ ስውራንን በማገዝ የነሱን ነገ በማሳመር ደረጃ ምን ያክል ጓዛለሁ ልታስባለህ? ጥሩ እንግዲህ ይሄንን ፈጣሪ ነው የሚያውቀው። ዙሮ ዙሮ ቅድም እንዳልኩ አሁን 13 ዓመት የሞላኝ መሆኑን ያወቅኩትም አሁን በቅርብ ጊዜ ነው እንጂ እንዲህ አልመሰለኝም ከልጆቹ ጋር ያለውን። አሁንም ቢሆን እንደው ትርፍ ነገር ባልፈልግም ቢያንስ ለሰርቫይቫል የሚሆን ነገር የሚደጉመኝ ካገኘሁኝ ልጆቹን እኔ እስካለው ድረስ ለመርዳት ወደኋላ የምለው ነገር የለኝም። እንደነገርኩ አሁን ከታች ሁሉ አራተኛ ክፍሎች አሉ፣ ሰባተኛ ክፍል ሁሉ አሉ። እነሱን ስታይ እንደው ይሄ ሳይሆንልኝ የምትለው ነገር የለህም። በቃ ነገሩን ትረሳውና ከልጆቹ ጋራ ነው ያለ ፍላጎት የሚሆነው እና ልጆቹም ቢሆን በቃ እንድለያቸው አይፈልጉም። የሪከርድ አያያዙም ከልጆቹ ጋር ያለው ቀረቤታም ይመስለኛል በጣም ከፍተኛ የሆነ አታችመንት ስላለ አንዳንድ ጊዜ ልጆቹን አይ እኔ እኮ በቃ አሁን የኔስ ህይወት እኮ እንደ ያለ ድጋፍ ሊቀር አይደለ እድሜን እንደው ሌላው ይቅርና ሶል አሁን እኮ በዚህ በ13 ዓመት ውስጥ እኮ እንደው በአካዳሚካሊ በትምህርት ባልቀጠርም እኮ ቢያንስ የሙያ ስራዎችን ብማርበት ሌላ ነገር እኮ የሚያስገኝ ስራ ነበር የሚሰራው። አሁን ይኸው 13 ዓመት ልምድ የሌለው ጡረታ የሌለው ምንም የሌለው ግን በዚህ በመንፈስ ብቻ የሚጨበጥ ነገር ነው እየሰራው ያለው እና አሁንም ወደፊትም ቢሆን እንግዲህ ፈጣሪ ነው የሚያውቀው። የሚያግዝ አቅም ያለው ልጆቹን በአካል አይቶ ያለውን እንቅስቃሴ ተረድቶ የሚያግዘን ቢገኝ ከዚህ የበለጠ ጠንክረን እንሰራለን። በመሰረቱ ባህር ዳር ውስጥ ብቻ ያሉት አይደሉም ሶሎሞን፣ ልጆቹ ጋር የሚያገኙት ከአማራ ክልል ውስጥ ያሉ አይነ ስውራን ተማሪዎች ደብረ ታቦር፣ ሞጣ፣ ደብረ ማርቆስ ሪከርድ የተደረገውን ድምጽ እየወሰዱ እያነበቡ ከፍተኛ ውጤት ያመጡ ተማሪዎች አሉ። ልክ ትላላካላችሁ በምንም ይገናኛሉ። ታዲያ በሚደዋወሉበት ጊዜ እንዴት ነው ትምህርት ሁኔታ ምናምን ሲባባሉ እንዲህ እያደረገ ነው ይላል እና ሪከርዱን ሚሞሪውን ኮፒ የተደረጉ ስልክ እንትን ይላሉ እና ከዚህ ብቻ ያሉት ሳይሆኑ ባህር ዳር ውስጥ ያሉት ብቻ ሳይሆኑ ደብረ ታቦርም ደብረ ማርቆስም ኢቭን እኔ በአካል ከሞጣ የመጣ ተማሪ ለማግኘት ፈልጎ ተገናኝተን ክረምት ላይ አንድ መማሪያ መጽሐፍ ሪከርድ አድርጌለታለሁ እና ልጆቹ ጋራ ያለን ግንኙነት እንዲህ በቀላሉ ነው የልተው ባለልም የእነሱ አቀራረብና የልጆቹ የወደፊት የሚታየኝ ራይ ሳልወድ በግድ ዋዚህ አስቀጥሎኛል። ወደፊትም ፈጣሪ ነው የሚያውቀው። እንግዲህ ኢኮኖሚካሊ ያው ራሴን አንዳንድ ጊዜ ግን ያው ሰው ነህና እንደ ሰው የሚያስፈልግህ ነገር ሲጎድል
እንቅስቃሴ ራሱ ለትራንስፖርት አተህ በእግር ስትመላለስ ይሄ አይነት ነገር ተስፋ የሚያስቆርጥ ነገር አለ እና እስከዚህን ጊዜ ነው ብዬ የምገድበው ነገር አይደለም ፈጣሪ እንደፈቀደ ልጆቹን የተለመደውን አገልግሎት በመስጠት እስከ ዩኒቨርሲቲ ድረስ ያለውን አገልግሎት ለማገልገል በውስጤ ከፍተኛ ፍላጎት አለኝ ሌላውን ደግሞ ፈጣሪ ይሙላበት በጣም በጣም እናመሰግናለን ፈጣሪ ያበረታ ቀጥልበት ትልቅ ስራ ነው እየሰራ ያለህና አሚኮ በበረካ መሰናዷችን ከልብ እናመሰግናለን እንድትበረታ ነው እኔ በግሌ የምመኝልህ ለልጆቹንም ስኬት ደግሞ እንድታይ ያብቃ እናመሰግናለን አዌ አሜን እኔም በግል በጣም በጣም እንደው በመሰረቱ እኔ አሁን እናንተ መጥቶ መጠየቃችሁ በጣም ከፍተኛ ደስታ ነው የተሰማኝ እንደው ለካማ አደርገው ነገር ሁሉ እንደዚህ የሚሆን ነገር ነው ቀድም እንዳልኩ ከ13 አመት ሁሉ ቀድም የነገርኩ ህርሰመምሩ ካልሆነ በስተቀር ሌላ ያካል ጉዳተኛ ፌዴሬሽን የሚባሉትም በትምርቱ ዘርፍ ያሉ የሚመለከታቸው አካላትም እንግዲህ ያው ብሬል ይላቸው እነዚህ ተማሪዎች አሁን መረጃ ይኖራቸዋል መቼም እስከ ዩኒቨርሲቲ ደረጃ የሚያደርስ ከፍተኛ ውጤት የሚያመጡ ተማሪዎች ከጀርባቸው ምን ሆኖ ነው በምን ምክንያት ነው እዚህ ውጤት የደረሱ ብሎ ሳያው አንተና ያንተ ጓደኞችና እናንተ ድርጅት አሚኮ መጥቶ መጠየቁና ያለውን ሁኔታ ማየቱ በጣም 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 ደስ የሚልና የሚያብረታታ ለኔም ተጨማሪ ኃይልና ጉልበት የሚሆነኝ ነገር ነው በጣም አመሰግናለሁ ፈጣሪ ያክብራችሁ ማለት ፈልጋለሁ እና አመሰግናለን አወቀ ጌትነት ዛሬ እንግዲህ ፍቃደኛ ሆነ እዚህ ሰርጻ ትምህርት ቤት ላይ መጣን አንተ ለአመታት ባለመታከት የሰራኸውን ያገዝካቸውን አይነስ ወራንጋ ያለህን መስተጋብር አይተናል እንደዚህም ደግሞ አረፍልን ተጫውተናል አወቀ በጣም እናመሰግናለን የተከበራችሁ ተመልካቾቻችን በዛሬው የቅዳሜ ቡና የበረካ ሰዓታችን ቀደም ሲል ባያችሁት መልኩ ከአቶ አወቀ ጌትነት ጋር አይነስውራንን በበጎ ፍቃደኝነት ከ13 አመታት በላይ ማለት ነው ያለመታከት ያገዘውን አወቀ ጌትነትን እንዲህ ወደናንተ እንግዳ አድርገን ቆይታውን ባስመለከትናችሁ መልኩ ወደናንተ አድርሰን ጋበዝናችሁ የነበረን ቆይታ እንድወደዳችሁት እምነታችን ነው በካሜራ በኩል ደመላሽ ሞሴና ብንችለው መዝገቡ አብረው የነበሩ ፕሮግራሙን በማዘጋጀት ሰለሞን አደላ ከናንተ ጋር ደስ የሚል የበረካ ቆይታ አደረግን በዚያ አጋጣሚ የሚመለከታችሁ ሁሉ አይነስውራንን ማገዝ የምትፈልጉ ሁሉ ለአይነስውራን ውጤታማነት ከጀርባ ያለው ሰው አወቀ ጌትነት ነውና እሱን አግንታችሁ ብትደግፉት የነሱንም ነገ ለማሳመር ዛሬ ላይ መስራት ያለብንን ስራ ብንሰራ ብናገዛቸው ምን ያክል ዓለም ቀላል ምቹ ማድረግ እንደምንችል አወቀ ምሳሌ ሆኖ አሳይቶናልና በርቱ አግዙት ደግፉት ለማለት እንወዳለን የቅዳሜ ቡና የበረካ ሰዓታችን በዚህ ተጠናቀቀ ስላያችሁ ደስ ብሎናል ተነስተልን ኢንጆይ እንዲያደርጉ ተከምበት የተሰጠነው ቪዛው ዲስክሪሚኔሽን ማለት ያለ አርፍ እንደናለኛ እንዳንዱ ሰው መሪው አርፍሮ ከየትም